የምትመለከቱት የሃይማኖት እውቀት ለሁሉም ዘኦርቶዶክስ ሚዲያ ነው በስም አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን የተከበሩ አባታችን መላከ ሰላም መሳፍንት የዚ ታላቅ ቤተ ክርስቲያን ዋና አስተዳዳሪ የተከበራችሁ የልዩ ልዩ አድባራትና ገዳማት አስተዳዳሪዎች የተከበራችሁ አባቶች ካህናት ወንድሞች ዲያቆናት አበው መነኮሳት በመቤታችን አማላጅነት በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች እንደምን አደራችሁ እንኳን አደረሳችሁ እስቲ የደረሳችሁ እግዚአብሔር ናመስኩ እግዚአብሔር በሉ መልአኩን ካንተ ጋር ይልካል መንገድህንም ያቀናል ኦሪዝ ዘፍጥረት ምራፍ 24 ቁጥር አረባ እንግዲህ ሁለት ነገር ነው የነገርኳችሁ አንደኛው እግዚአብሔር መልአኩን እንደሚልክ ነው መልአኩ ከመጣ ደግሞ ጠባቂ አለ መንገዳችን ተቃንቶ ምንም ሳይነካን እሾክ ሳይወጋን እንቅፋት ሳይመታን በሰላም እንደርሳለን ማለት ነው አይደለም ወደ አሰባችሁበት ወደ አሰባችሁበት ሁለት ነገር ነው አንዱ ላኪው ነው አንዱ ተላኪው ነው ሶስተኛው ደግሞ ተጠባቂው ነው ተጠባቂው አለ ማን ነው ተጠባቂው እኛ ሰዎች ተላኪው ማን ነው የእግዚአብሔር መልአክ ላኪው ማን ነው ባለቤቱ ማን ነው አያችሁ ቀዳሚ ሀለ ፈሪሃ እግዚአብሔር የጥበ መጀመሪያው እግዚአብሔርን መፍራት ልበ አምላክ ዳዊት ያለው ይሄን ነው እግዚአብሔርን በሉ በሚፈሩ ሰዎች ዙሪያ የእግዚአብሔር መላእክት ይሰፍራሉ ያድኗቸው ማል ይላል ክብር ምስጋና ለመድኒ ያለሚሆ መዝሙር 3 አራት ላይ ይህንን ኃይለ ቃል ታገኛል እግዚአብሔርን በሚፈሩ ሰዎች ዙሪያ መጀመሪያ እኛ መፍራት ያለብን ማክበር ያለብን የፈጠረንን እግዚአብሔርን ነው እግዚአብሔርን ስንፈራው እግዚአብሔርን ስንከተል እግዚአብሔርን ስናከብር እግዚአብሔር በመላእክት ያስጠብቀናል ክፉ ነገር ከኛ ይርቃል እግዚአብሔርን የማያውቅ ሰው መላእክትም ሊያድኑት አይችሉም መላእክትም ሊጠብቁት አይችሉ መላእክትም ሊላክለት አይችልም ላመፀኛ ይላካል እን መላክ ይላካል ንገሩኝ ላመፀኛ ይላክ ለተንኮለኛ ለምቀኛ ለሸረኛ መልአኩ አይላክም ያ ሌላ ሰራተኛ ለው ሰይጣን ዳቢሎስ የሚባል ክፉ ሰራተኛ አለ ለክፎች ክፉ ይላካል እግዚአብሔር ሁለት አይነት መላእክትን ያዘጋጀው አይደለም አንዱ የጨለመ አበጋስ ለዘላለም ድድቅ ጨለማ የተጠበቀለት ክፉ ሰራተኛ ሰይጣን ሁለተኛው የብርሃን መልአክ ኡራኤል በሉስት ይውላችሁ የብርሃን መልአክ ማለት ነው ክብር ምስጋና ለመዳኔ የብርሃን መልአክ የብርሃን መላይክ ታሉ የጭለማ መልአክ ታሉ አስተውሉ እግዚአብሔርን ካልፈራችሁት እግዚአብሔርን ካላከበራችሁ እግዚአብሔርን ካልተከተላችሁ የሚልክላችሁን እሱ ያውቀዋል የዮሐንስ ወንጌል ምዕራፍ 13 ላይ ልብ በሉ እግዚአብሔርን ስንክድ የሚላክብን ሰይጣን ማንን ስንክድ ማንሳና ከብር ማንሳና ምን ስንቀር እግዚአብሔርን ሳናምን አያችሁ ይሁዳ ተመርጦ ከአስራ ሁለቱ ሐዋርያት አንዱ ሆኖ ነበር እግዚአብሔር ከፍ አድርጎት ነበር እግዚአብሔር አዎ መርጦት ነበር ግን ይሁዳ ልቡ በገንዘብ ላይ ወደቀ ልቡ በክህደት ላይ ወደቅ ጌታውን መምሩን እስከመጨስ መሸጥ ደረሰ ገንዘብ መውደድ እኮ በጣም የኃጢአት ሁሉ ስር ነው ብሎ የለቀዱስ ጳውሎስ እሱ እንግዲህ ከጌታ ኢየሱስ ክርስቶስ ገንዘብ በልጦበት ሰላሳ ብር ሲሸጠው አሁን አለ ጌታ ኢየሱስ ክርስቶስ አሁን ከእናንተ መካከል እንጀራውን አትክሼ የምሰጠው እርሱ እኔን አሳልፎ ይሰጠኛል ወዲያውኑ አጥቅሶ ሲሰጠው ሰይጣን ገባበት ይላል ዮሐንስ ወንጌል ምዕራፍ 13 ላይ ተመልከቱት ምን ገባበት ምን ገባበት ሰይጣን ገባበት ከእግዚአብሔር መንገድ ስንወጣ እንደዚህ ነው ሰዎች ሰይጣን ሲገባባቸው ሰይጣን አዎ ሲመጣ ያን ጊዜ ሁሉን ነገር መንፈሳዊውን ነገር ሁሉ ይረሳሉ ሰዎች ይረሳሉ ቅሚያ ይሆናል ሌብነት ይሆናል ዝሙት ይሆናል ስራቸው ጫት መቃም ሲጃራ ማጨስ በቃ ሰይጣን ሲጠጋ እንደዚህ ነው የሚያደርገው ሁሉ ነገር ከውስጣቸው ይወጣል ይሁዳ ሰይጣኑ ከገባ በኋላ እየሮጠ ሄደ ይላል ጌታ ኢየሱስ ክርስቶስን አሳልፎ ብሰጣችሁ ስንት ብር ትሰጡኛላችሁ አላችሁ 30 ብር ያን ተቀብሎ እምስመው እሱ ነው እሱን ያዙታል በመሳም ሄዶ ጌታ ኢየሱስ ክርስቶስ ንቅፍ አድርገው ሲስማው እናንተ አለ ወዳጅ ይሁዳ አለ የሚሸጠውን እኮ ነው የሚያስይዘውን እኮ ነው ወዳጅ ይሁዳ የሰውን ልጅ በመሳም አሳልፈ ልትሰጠው መጣ አለ እስቲ አስተውሉ እንግዲህ ሰይጣን ሲገባ እንዲህ ነው አሁን ከእግዚአብሔር ያልሆኑት ሰዎች እግዚአብሔር የሚሰጣቸው ሰይጣን ዳቢሎስን እንዲ ብሏቸዋላ ጌታ ኢየሱስ ክርስቶስ በሚያስተምርበት ጎባጣ ሲያቀና ሙት ሲያስነሳ እውር ሲያበራ ስንት ነገር ሲያደርግ እያዩ ይሄ ዮሴፍ ልጅ ነው አሉ ይሄ ፍጡር ነው አሉ ስንቶቹ እስቲ ተመልከቱ አሁን ጌታ ኢየሱስ ክርስቶስ ምን አላቸው መሰላቸው እኛ የአብርሃም ልጆች ነን አንተ ሀሳይ መሲነ አንተ ልታስተነ የመጣው አሉ እኛ የአብርሃም ልጆች ነን አሉ አቡሃላ ሀሰት አላቸው ዮሐንስ ወንጌል ምዕራፍ 8 ቁጥር 44 አቡሃላ ሀሰት የሀሰተኞች አባት ዳቢሎስ ነው አብርሃም ሰው አልገደልም ድንጋይ አላነሳም የአብርሃም ልጆች ብትሆኑ እኔን በተቀበላችሁኝ የአብርሃም ልጆች ስለ አይደላችሁ ግን እኔን አሳደዳችሁኝ ስለዚህ የግብር አባታችሁ የዳቢሎስ ልጆች ናችሁ አላቸው የማ ልጆች ናችሁ የግብር አባታችሁ አልፈጠራቸው ግን በግብር አባታቸው ሆነም ድንጋይ እንዲወረውሩ ነፍስ እንዲገሉ ደም እንዲያፈሱ ክፋት ምቀኝነት ተንኮል አስተማራቸው ስለዚህ የግብር አባታችሁ የዳቢሎስ ልጆች ናችሁ አላቸው ከእግዚአብሔር መንገድ እልፍ ስንል ፈቀቅ ስንል ከእግዚአብሔር መንገድ ስንወጣ ሰይጣን ዳቢሎስ ይመጣል በእኛ ያድረ አርቅልን በሉ አድነን በሉ ሰይጣን የያዛቸው ሰዎች በየጠበሉ ሲጮውታ ያላቸው አይደለም አጋንን ተሰላደረባቸው ይጮዋሉ ማንም ያስጮኋቸው ጋኔኑ እኮ ነው ሰይጣን እኮ ነው ስንት ወጣት ይጮኋል በየጠበሉ ስንት ወጣት ላይ አድሮ ሲያሰቃያቸው በወጣትነታቸው ሰርተው በሚኖሩበት ተምረው ሰው በሚሆኑበት በዚህ ዘመን እናት አባታቸውን በሚጦሩበት ዘመን በየጠበሉ የሚጮው ስንት ናቸው አርቅልን በሉ አዎ እንኳን በር ከፍታችሁለት እንዲያውም እሱ አይቻልም ሁል ጊዜ ሰነፍ ሰው ይወዳል ሰነፍ ሰው ይፈልጋል እማይጸልይ ሰው ሰይጣን ከመጣ ክፉ ነገር ነው ሀሳቡም ክፉ መንገዱም ክፉ ሁሉ ነገር ክፉ ነው ክፉ እንዳይገጥመው ግን እግዚአብሔር ምን አለ እግዚአብሔር መላኩን ከአንተ ጋር ይልካላል ከማጋር ከማጋር ው ይልካል መንገድንም ያቀናላላል ያቀናላል ከክፉ ነገር ይሰውራል እግዚአብሔር ካለ መላእክት ይታዘዛሉ እግዚአብሔር ካለ ሀሳባችን ይፈጸማል እግዚአብሔር ካለ የሚቀርብን አንዳሽ ነገር የለም ስለዚህ መጀመሪያ ባለቤቱን ማወቅ ነው ማንን ማንን ንገሩኝ የመላእክትን ፈጣሪ ማወቅ የሰውን ፈጣሪ ማወቅ የዓለማትን ፈጣሪ ማወቅ ያስፈልጋል እነዚህ ኦርቶዶክሶች የማያከብሩት ታቦት የለ የማያከብሩት ባህል የለ ስንት እግዚአብሔር ነው ያላቸው እነዚህ ኦርቶዶክሶች የሚሉ ሞኞች እኳሉ የእኛ እግዚአብሔር ስንት ነው ንገሩ አንድ እግዚአብሔር እኮ ነው ክብር ምስጋና ለመዳን ያለም ይሁን ኦሪዝ ዘጻአት ምዕራፍ 15 ቁጥር 3 ላይ እንዲህ ይላል እግዚአብሔር በሉስቲ ተዋጊ ነው ስሙም እግዚአብሔር ነው ይላል ኦሪዝ ዘጻአት ምዕራፍ 14 ላይ እግዚአብሔር በሉ ስለናንተ ይዋጋል እናንተም ዝም ትላላችሁ ይላል ክብር ምስጋና ለመድኃኒ ያለሚ አስተውሉ እግዚአብሔር ጠባቂ ነው እግዚአብሔር መጋቢ ነው እግዚአብሔር መሪ ነው እግዚአብሔር ህይወታችን ነው እግዚአብሔር በል ብርሃኔና መድኃኒቴ ነው ክብር ምስጋና ለመድኃኒ ያለ እግዚአብሔር ብርሃናችን እግዚአብሔር መድኃኒታችን ነው ስለዚህ አው እግዚአብሔርን ለሚፈሩ ሰዎች እግዚአብሔርን በሚፈሩ ሰዎች ዙሪያ አትጠራጠሩ መጠራጠር ምንፍቅና ነው የተጠራጠሩ ናቸው ከቤተ ክርስቲያን የወጡ የተጠራጠሩ ናቸው ማህተማቸውን የበጠሱ የተጠራጠሩ ናቸው መስቀላቸውን የጣሉ አይደለም ምንፍቅና ማለት ጥርጥር ማለት ነው ሌላ አይደለም ገላታ 5 16 ላይ መናፍቅነት ይላል ቅዱስ ጴጥሮስም ምንፍቅና የዘሩ ይላል ምንፍቅና የዘሩ ሰዎች አሉ እንደገና ደግሞ መናፍቅነት ተጠራጣሪ ማለት ነው በምንም የማያመ እግዚአብሔርንም ይጠራጠራል መላእክትም ይጣራጣራ ድንግል ማርያምንም ይጠራጠላል ሁሉንም ይጣራጣራ ማለት ነው ተጠራጣሪ ሰው እግዚአብሔር እንዲህ አይነት በሽታ ያለባችሁ ሰዎች ያድናችሁ ያድናችሁ ከጥርጥር ያውጣችሁ ተጠራጣሪ አይጸድቅም ገለባ ቢዘርቶ አይበቅልም ተብሏል ገለባ ዘርቱ ያበቀለ ሰው አለን አለው ወገን የለም ስለዚህ ተጠራጣሪ ሰውና ገለባ አንድ ነው ከዚህ ደግሞ እግዚአብሔር ያድነን ማመን ደግሞ ሙሉ ሰው ያደርጋል ማመን ሙሉ ሰው ያደርጋል ማመን ደግሞ ይደረግልኛል ብሎ ማመን ነው ስትጸልዩ ይደረግልኛል ይሰማኛል ማለት ያስፈልጋል ስሰጡ ስትጸልዩ ምንም ስታደርጉ በእምነት ማድረግ ያስፈልጋል በእምነት ነው ስለዚህ እኔን ካመናችሁ አለ እግዚአብሔር እኔን ከወደዳችሁ አለ እግዚአብሔር በእኔ ካመናችሁ አለ እግዚአብሔር መልአኩን ወደ አንተ እልክላ አለዋል ማን ነው የሚያዛቸው መላእክትን የሚያዛቸው እግዚአብሔር ወደ አንተ እልካለሁ አዝልሃለሁ ነገር ግን አለ ልብ በሉ ኦሪዝ ዘጻአት ምዕራፍ 23 ቁጥር 20 ላይ እንዲህ ይላል አንተ ግን በሉ ቃሉን ብትሰማ ምኑን ብትሰማ የማንን የመላአኩን ነው አዎ ያ መልአክ ወደ እናንተ እኖ በፊትህ መልአኩን እሰዳለሁ አለ አንተ ግን ቃሉን ብትሰማ ጣላቶችህን እጣላቸዋለሁ አንተንም በደህና እንድትወጣ እንድትገባ በሰላም እንድትኖር አደርጋለሁ በፊቱ ግን ተጠንቀቅ ይላል መልአኩ ኡራኤል ሲመጣ በፊቱ ተጠንቀቅ ገብርኤል ሲመጣ በፊቱ ተጠንቀቅ ሚካኤል ሲመጣ በፊቱ ተጠንቀቅ ተጠንቀ ቃሉን ስማ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ይህንን የምስራችን እግር ዘንድ ወደ አንተ ተልኬ መጥቻለሁ አለ ቅዱስ ገብርኤል ክብር ምስጋና ለመዳን ያለ አያቅ ከማ ተልኬ መጥቻለሁ በማን ፊት የምቆመው ነኝ አለ አያቸው ቅዱሳን መላይክ በእግዚአብሔር ፊት ይቆማሉ የሉቋስ ወንጌል ምዕራፍ አንድ ቁጥር 18 ጀምራችሁ አንብቡ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ስሙንም ነግሯል አያችሁ ከእኛ ደግሞ እነሱ ይቀርባሉ በጣም የእግዚአብሔር ልጆች ናቸው በእግዚአብሔር ፊት የምቆመው ገብርኤል ነኛል ይህንን ባል ውስጥ የምስራች እነግርህ ዘንድ ከእግዚአብሔር ተለክ መጥቻለሁ ቅዱስ ራኤል ደግሞ ጌታ ሲሰቀል በዛ በቀራኒዮ የብርሃኖቹን ጸዋዎች እዞ ተላከ ክብር ምስጋና ለመድህነ ለዝን የብርሃን መልአክ ተባለ ቅዱስ ኡራኤል ለምድራችን ባለ ውለታ ነው ደስ ይበላችሁ ቅዱስ ኡራኤል አው እግዚአብሔር የሚልካቸው መላይክ ታዛዦች እሽባዮች ገሮች የዋዎች ቅኖች ናቸው ከእግዚአብሔር ጋር ያ ሳትናኤል ግን ትቢተኛ ነው ወድቋል ትቢተኛ ሰው መቸም እንደ እንደ ሰይጣን ዳብሎስ መውደቁ አይቀር ከትቢት እግዚአብሔር ያርቀን ያድነን ትቢት ይጥላል ትቢት ይገላል ትቢተኛ መውደቁ ነው ስለዚህ ያ ሳትናኤል ትልቅ ከመላእክት ሁሉ በላይ ስልጣን የተሰጠው ሳትናኤል ተብሎ ስም የተሰጠ በኤል የከበረ ታላቅ ነበር ትቢት መጣበት ወደቅ ከነ ሰራዊቱ አስር ነገድ ወደቀ ዘጠና ዘጠኝ ነገድ ነው የቀረው እንግዲህ ቅዱስ ራኤል ወደዛ እግዚአብሔርን ወደ የሚጠራው ወደ እግዚአብሔር የሚጸልየው ያ እዝራ ሱትኤል የተባለ አዎ እዝራ አርባ ቀን ጸለ ይላል ስንት ቀን አርባ ቀንና አርባ ሌሊት ጸለ እግዚአብሔር ሆይ እችን ምድር ዝም አቤቱ በምረት ጎምኛል አቤቱ ምረትን እንፈልጋለን እያለ ሲወድቅ ሲነሳ ሲሰግድ ሲጾም ሲጸልይ ቅዱስ ራኤል መጣ ይላል እዝራ የወደቀበት ምክንያል በመጽሐፈ እዝራ ምዕራፍ ስምንት ላይ በደንብ ተመልከቱ እዝራ የወደቀበት ምክንያት ሀገሩ ጠፍቶ ነበር የወደቀበት ምክንያት ሃይማኖት ጠፍቶ ነበር መጽሐፍ ቅዱስ በሙሉ ተቃጥለው ነበር ንጉሱ ናቡ ከደነ ጾራ ጥፍቷቸው ቤተ እምነቶች ጠፍተዋል መጽሐፍ ቅዱሶች ተሰብስበው ተቃጥለዋል የእግዚአብሔር ስም እንዳይጠራ ታውጇል በዚህን ጊዜ እዝራ ወደቀ ወደ እግዚአብሔር ወደቀ እንዴት ዝምትላለህ ጠፈ እያለ የእግዚአብሔር ሰው እዝራ ወደቀ ያን ጊዜ ቅዱስ ራኤል በብርሃን ጽዋ ንጉሱን አቡከደነጾር ያቃጠለውን መጽሐፍ ቅዱስ ሰማኒ አዱ መጽሐፍ ቅዱስ አዎ በብርሃን ጽቦ ይዞ መጣ ክብር ምስጋና ለመዳን ያለም እዝራ ሳይበላ ሳይጠጣ አፉን ከፍቶ በአርባ አራት ቀን መጽሐፍ ቅዱሱ ተጽፎ አለቀ ይላል ክብር ምስጋና ለመዳን ቅዱስ ራኤል አዎ የሃይማኖት እንዲመለስ መጽሐፍ ቅዱስ እንዲመለስ አዎ ምድረ በዳ የሆነው ወደ ክርስትና ወደ እምነቱ እንዲመለስ የተላከ መጀመሪያ ቅዱስ ራይል ነው ደስ ይበላቸው እግዚአብሔር ይመስገን አሁንም በእምረት ይላክል ከዛ በኋላ ደግሞ ቅድስት ድንግል ማርያም ወላዲት አምላክ ቅድስተ ቅዱሳን እናታችን ወደዚች ሀገር ኢትዮጵያ ሁልጊዜ ጌታ ኢየሱስ ክርስቶስ ፊቱን መልሶ ወደዝች ሀገር እያማትብ ነበረ በግብፅ ስደታቸው እና ያማትባል እና ልጄ ይቻገር ሀገር ማናት ይቻገር ሀገር ምንድናትል ነበር እነዚህ ኢትዮጵያውያን እነዚህ ኢትዮጵያውያን ሰያዩ የሚያምኑ ናቸው ብሎ ነግሯታል ክብር ምስጋና ለመዳ ሰያዩ አዎ ጌታ ኢየሱስ ክርስቶስ ቶማስ ያመንክ እንጂ ያላመንክ አትሁን ያመንክ እንጂ ያላመንክ አትሁን ሳይውኝ የሚያምኑብኝ ብፁዋን ናቸው ብሏል ክብር ምስጋና ለመዳን ያለ ኢትዮጵያ ደግሞ ሳታይ አምናለች ጨብጬ ዳስሼ አይቼ አላለችም በቅዱስ ፊልጶስ የተላከልንን ከመንፈስ ቅዱስ ተቀብለን አምነን ተጠምቀን ኦርቶዶክሶች ክርስቲያኖች ሆነናል ክብር ምስጋና ለመዳን ያለ ይሄ ነው እምነታችን ታዲያ ይህ ቅዱስ ውራኤል በሱ በብርሃን ችቦ እየተመሩ ሶሎሚ ዮሴፍ ጌታ ኢየሱስ ክርስቶስን እናቱ አቅፋ በደመና ጭኖ አደረሳቸው ይላል ክብር ምስጋና ለመድኒ ኢትዮጵያ ውስጥ በኢትዮጵያ ምድር ሶስት ወር ቆይተዋል ክብር ምስጋና ለሱ ይሁን ወር በዚያን ጊዜ የተመረጠው ይህ መልአክ ነው ቅዱስ ራኤል ነው የተመረጠው ሌላው ደግሞ ምርጫው ሳዶር አላዶር ዳናት አዴራ ሮዳስ በተባለ በአምስት ችንካር ተቸንክሮ ጌታ ኢየሱስ ክርስቶስ እንደ ብራና ተወጥሮ ግራና ቀኝ ወደ ግራና ወደ ቀኝ እንደ ብራና ተወጥሮ በአስራ ሰባት ክንድ መስቀል ላይ አውጥተው ሲሰቅሉት አው በአምስት ቦታ በአምስት ቦታ ይፈልቅ ይፈስ ለዓለም ቅድስና አዎ። ምድር ው ከኃጢአቷ እንድትታጠብ በአምስት ቦታ ይፈልቅ የነበረው የጌታ የኢየሱስ ክርስቶስን ደም በብርሃን ጽዋ ተቀበለው ይላል ክብር ምስጋና ለሱ ዩ አዎ በብርሃን ጽዋ ተቀበለው ሁሉ ነገር ሲያበቃ አለምን በሞላዋ አለም አለምን ደሙን እረጨው ይላል ክብር ምስጋና ለመድሃን ያለም ለዚህ ነው ቅዱስ ጴጥሮስ እነሆ በክርስቶስ ደም ነጽታችኋል ታጥባቸኋል አለ ይበላችሁ ክብር ምስጋን አለ በደሙ ታጥባችኋል በደሙ ነጽታችኋል ያንን ደም የመጨረሻው መቸም ቀኝ እጁ ያረፈበት ግሸን ደብረ ከርቤ ነው ያለችው አሁን ዛሬ በቅዱስ ቤተ ቤተክርስቲያን ውስጥ የሚገኘው ጌታ የተሰቀለበት ቀኝ እጁ ያረፈበት የመስቀሉ ግማደ መስቀሉ ግሸን ገብረ ከርቤ ነው በአክሱም ሲሆን አሁን ያለችው ጽላት ምድረ ባቢሎን ነው ተማርካ የሄደችው ከምርኮ በኋላ ግን ወደ እስራኤል አልተመለሰችም ኢትዮጵያ ነው የምትገኘው ክብር ስጋን አለመ የመጨረሻው የሙሴ ጽላት የምትገኘው አክሱም ግማደ መስቀሉ የሚገኘው ግሸን ደብረ ከርቤ ስለዚህ መጨረሻዎቹ ይቺ ኢትዮጵያ ታበጽህዳዊ ያበ እግዚአብሔር የተባለች ሀገር አው ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ይላል መዝሙር 67 ቁጥር 31 ላይ ተመልከቱ ምንድነው ያለው እስቲ ንገሩ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ኢትዮጵያ በመጽሐፍ ቅዱስ ውስጥ 48 ጊዜ ተጽፋለች ኢትዮጵያ ጠላቶቿ አፈር ይልሳሉ ይሰግዳሉ ነው ኢትዮጵያ አስቀድሞ በመዝሙር ሰባን የተነገር ወጸላቱ አመደ ይቀሙ የኢትዮጵያ ጠላቶች አመድ ይልሳሉ አምላካችን መድኃኒታችን ኢየሱስ ክርስቶስ አዎ ሞቶ አለምን አሸንፏል አይደለም አሸንፏል አሸንፈ የሚያሸንፈው እምነታችሁ ነው ይላል ዮሐንስ መልእክት ላይ ምራፍ አምስት ዮሐንስ መልእክት ምራፍ አምስት ላይ የሚያሸንፈው እምነታችሁ ነው ይለ እናቶች አባቶች እህቶች አሁን እምነት ጎሎናል። ጠላት ሳይመጣ እርስ በእርሳችን እንጋደላለን። እምነት ጎሎናል እምነት ጎሎናል እምነታችን ባይጎል ጠላትን ነበር አንድ ሆነን የምናሸንፍ ጠላትን ነበር የምናጠፋ ለምዶብናል እንታወቃለን በዝ ጣሊያንንም ሆነ ግራይ መሐመድንም ሆነ የወዲት ጉዲትንም ሆነ ሌሎችንም ሆነ ጠላቶችን አጥፍተን ለአፍሪካ ኩራት ሆና ኢትዮጵያ ቆይታለች ክብር ምስጋና ለመዳ እስካሁንም ድረስ መላይክትን በመላይክትነታቸው ጻድቃንን በጻደቅነታቸው በሰማታትን በሰማትነታቸው አምላክን በአምላክነቱ ድንግል ማርያምን በድንግል ማርያምነቷ እያከበረች ፍጡርን ፈጣሪን ለይታ የምታከብር ምትጸል ጎሎናል እምነት ጎሎናል እውቀት ጎሎናል እምነት ጎሎናል እጃችን ወዴት እንደምንዘረጋው አላወቅንም ግማሽ ወደ ሰው አንገት ተዘርግቷል ግማሽ ወደ ቤተ ክርስቲያን ላይ ተዘርግቷል ተለያይተናል በልብ ተለያይተናል በመልክ እግዚአብሔር ግን የመረጣቸው ቅዱሳን በባህርያ ስራ ምዕራፍ ሁለት ላይ ሲተመልከቱ መቶ ሀያ ቤተሰቦች በአንድ ላይ ተሰብስበው እግዚአብሔር የመረጣቸው መቶ ሀያ ቤተሰቦች በአንድ ላይ አንዲት ልብ ነበራቸው ይል ስንት ልብ አንዲት ነፍስ ነበራቸው ይል መቶ ሀያዎቹ መቶ ሀያ ሰው አንድ ልብ ነበረው አንድ ነፍስ ነበረው መንፈስ ቅዱስ ፈሰሰላቸው ክብር ምስጋና ለመዳ መንፈስ ቅዱስ ኮ ይወርድ ነበር አሁን ተለያየን እንዴት ይገጣጠም ይሄ ልብ ራሱ ወገኔ ወቅቱ ጊዜው አያስተምርም ያስተምራል አያስተምርም ንገሩ ታዲያ መመለስ አይሻልም ወይ አንድነቱ አይሻልም ወይ ከመለያየት አንድነት ከሞት ወደ ህይወት መምጣት አይሻልም ወይ ወገኔ አየነው እኮ የደሙን መንደር አየነው የደሙን ጎርፍ ይበቃል ምን ይሰራል ወንድም ወንድሙን እየገደለ እህትህቱን እየገደለ ልጅ አባቱን እናቱን እየገደለ እስከ መቼ ይቀጥላል እስከ መቼ ራ ዮሐንስ ምዕራፍ ስድስት ላይ እንዲ ይላል እስከ መቼ ድረስ እስከ መቼ ይላሉ እነዛ ቅዱሳን ይጮሃሉ የቅዱሳኑ የሰማታቱ ደም ይጮሃል ይላል እስከ መቼ እያለ ይጮሃል እስከ መቼ ድረስ ለምን አንመለስም እንዴ እኛ እኮ ኢትዮጵያዊ ነን አይደለም ወገኖች ቅርም ይለው ሰው አለን ኢትዮጵያዊ ዜግነት በእስቲ እስቲ ንገሩኝ ዜግነት ኢትዮጵያዊ ናችሁላችሁ እስቲ ኢትዮጵያዊ ነን የምትሉ ከፍ አድርጉት ኢትዮጵያ የሆናችሁ ከፍ አድርጎት ግድ የላችሁ ከፍ አድርጎትስ አመስግኑ ኢትዮጵያዊ ስለሆናችሁ ክብር ምስጋና ለመድህን ኢትዮጵያ የጀግና ሀገር የታሪክ ሀገር የእውቀት ሀገር የእውቀት ምንጭ ኩሩ ህዝብ ያደረገ ማን ነው ኩሩ ህዝብ ያደረገን እግዚአብሔር ክብር ምስጋና ለመዳን ያለ በልተንም ጠጥተንም ተናግረንም ኖረንም ምንም ብለን እግዚአብሔር እኛን አዋርዶን አያውቅ አሁን ግን እምነጎሎናል ወገኖች ወደ እምነታችን እንመለስ ወገኖች ወደ ሰላም እንመለስ የእርስ በርስ መገዳደል የስ በርስ ዛቸ የእርስ በርስ ሙከራ የልስ በርስ እልቂት የእርስ በርስ ደም መፋሰስ አርባ ዘመን በቅ ይበቃ አርባ ዘመን አይበ መፋሰስ ይሄ ሁሉ ደም ይሄ ሁሉ ወጣት ሁሌ ለሞት ምን አለ አገሩን ቢያለማ እንጂ ለዓለም ለዓለም ህዝብ እኮ ብርሃን የሆነች ኢትዮጵያ ናት ክብር ምስጋና ለመዳን ለዓለም ህዝብ ጽላት ይዛ እየዘመተች ቤተክርስቲያን እየሰራች በየሀገሩ በመላው ዓለም ላይ ኢትዮጵያውያን ክብር አላቸው ኢትዮጵያዊነታችሁን ካመናችሁበት በኢትዮጵያዊነታችሁ ደግሞ መከበር ነው አንተ ኦሮሞ አንተ ትግሪ አንተ አንተ እንደ ነብር ጸጉር ዝንጉርጉር ህዝብ የሚኖርባት ኢትዮጵያ ናት ክብር መስጋና ለመዳና በቋንቋ ከሆነ ሰው ስንት ነው አንድ እኮ ነው ቋንቋችን ነው ብዙ ሰው ግን አዳምና ነው ሌላ የለም አለ እንዴ ፈረንጅ የለ ጥቁር የለ አበሻ የለ ማንትና የለም ትና ሰው ሰው ነው ቋንቋው ብቻ ነው ልዩነቱ መልኩ ብቻ ነው ልዩነቱ ወገን ስለዚህ እንደ ነብር ጸጉር ዝንጉርጉር ህዝብ ያለባት ኢትዮጵያ እጇን ወደ እግዚአብሔር ዘርግታ የምትለምን ያ እስራኤል ያጣችው ጽላት በምርኮ ከእስራኤል የወጣው ጽላት እኛ ኢትዮጵያ አለ እንጸለያለን እንደ ካህናቱ እንደ ሌሊት ሙሉ ሲጸለው ያድራሉ እንዲህ እስቲ ተመልከቱ በቤተክርስቲያናችን ሌሊት ከሶስት ሰዓት ጀምሮ ማህሌት ይቆማል ጠዋት ኪዳን ይደረሳል ቀን ቅዳሴ ይቀደሳል ማታ ማታ ደግሞ ማታ ደግሞ የሰርክ ጉባኤ የሰርክ ጸሎት ይደረሳል ስብከት ይሰበካል እንግዲህ ቤተ ክርስቲያን በቀን አራት አምስት ጊዜ ክፍትናት ክብር ምስጋና ለመዳን ያለ እንደ መላይክ ታዲያ ተዝቻ ሀገር የበለጠ ምን አለ ከዚህ የበለጠ ውበት ምን አለ እንዲህ ነፍስ አይበልጥም እንዴ ወገኔ ከስጋ ፍላጎት ነፍስ አይበልጥም ይበልጣል አይበልጥም ድንግል እኮ የኢየሱስ ክርስቶስ ድንግል ማርያም እኮ እንዲ ነው ያለችው በአምላኬ በልውስት ይባካችሁ በመድኃኒቴ ነፍሴ ሐሴት ታደርጋለች ኮን ያለችው ክብር ምስጋና አለ በመድኃኒቴ በአምላኬ ነፍሴ ሐሴት ታደርጋለች ከዚህ የበለጠ ደስታ ምን አለ ከዚህ የበለጠስ ሀብት ምን አለ ነፍሴ ነው ያለችው ስጋየት አከብረዋለች ስጋየት ትደሰታለች አላለችም ከድንግል ማርያም ጸሎት መማር ይቻላል ታቢዮ ነፍሴ ለእግዚአብሔር ወታሴ ነፍሴ እያል የምንጸልየው እኮ ነው ወገኔ በአምላኬ በመድኃኒት እሷም አምላክ ነኝ አላለችም አምላክ አለኝ ነው ያለችው ድንግል ማርያም የኛ እናት ክብር ምስጋና ለመድህን ያለሚ እናቶች አባቶች እህቶች ወንድሞች ታዲያ ስጋችን ሳይሆን ነፍሳችን ብትደሰት ነፍሳችን ሀሴ ብታረግ ነፍሳችን የዘላለም ሕይወትን ብታገኝ እንደዚህ እንደ መላውቅ ቅዱስ ራይል በብርሃን ብንመላለስ ክብር ምስጋና ለመደደር በብርሃን ብንመላለስ ሐምሌ ሀያ ሁለት ቅዱስ ራይል ከፍ ያለበት የተለየበት አልኪዳን የተቀበለበት ነው ክብር ምስጋና ለሱ ይሁን ቅዱስ ራያል የብርሃን ክንፎቹን ዘርግቶ ይምጣላችሁ ይምጣልን አይለየን ላስተማረን ለመከረን ለገሰጸን ለልዑል አምላካችን ክብር ምስጋና የደረሰው ለዚህ ሰዓት ለዚህ ዕለት እንኳን አደረሰን አደረሳችሁ እግዚአብሔር እናመስግኑት በሀገራችን ላይ የተጋረጠውን ችግር እንዲያስወግድልን ሰላሙን እንዲያበዛልን ምረቱን ቸርነቱን እንዲያድለን ቅዱስ ፈቃዶ ይሆንልን እግዚአብሔር ይባርካችሁ እግዚአብሔር ይቀድሳችሁ እግዚአብሔር ሰላሙን ጤናውን ፍቅሩን ያብዛላችሁ ለዚህም ቦታ በረከቱን ረድኤቱን እንዲያድለን ቅዱስ ፈቃዱ ይሆንልን። የድንግል ማርያም ማላጅነት የቅዱሳን አባቶቻችን ምልጃና ጸሎት የቅዱስ ራኤል ተራዳይነት ከሁላችን ጋር ይሁን አባታችን ሆይ የምትመለከቱት የሃይማኖት እውቀት ለሁሉም ዘ ኦርቶዶክስ ሚዲያ ነው አይናችንነሽ ማርያም አንቺ ናይን ኩብ የተዋህዶ ልጆች እንወድሻለን በስም አብ ወወልድ ወመንፈስ ቅዱስ አህዶ አምላክ አሚን የተከበራችሁ ተመልካቾቻችን ይህ በሃይማኖት እውቀት ማስፋፊያ ማይበር የተዘጋጀ የሚቀርብላችሁ ልዩ መራ ግብራችን ነው እስከ መራ ግብራችን መጨረሻ ድረስ እንድትከታተሉን በአክብሮት እንጋብዛለን በዛሬው መርሃ ግብራችን የምንዳስሰው ስለ ተፈጥሮና አገልግሎት እንዲሁም አማላጅነት ይሆናል ይህንንም ቃለ መጠይቅ መልስ እንዲሰጡን መምህር ጋብዘናል መምህራችን ራሳቸውን አስተዋውቀው ወደ ጥያቄና መልሱ እንገባለን እንድተከታተሉ እንጋብዛለን መምህር እንኳን ደና መጡ የሚያገለግሉበትን ደብርና ስሞትን የሚያስተዋውቅልን እኔ ስሜ መጋቢ አዲስ መምህር ፍቅረ ማርያም ዘላለም ይባላለሁኝ የማገለግለው በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት በአቃቂ ቃሊቲ ክፍለ ከተማ የጭሊንጦ መካነፍሳ ቅዱስ ሚካኤል ቤተክርስቲያን የስብከተ ወንጀል ኃላፊ ና የመጻፎኝ የማገለግል የቤተክርስቲያን አገልጋይ ነኝ ለቃለ መጠይቃችን መልስ ለመስጠት ስለመጡልን እኛም እናመሰግናለን በመጀመሪያ የምንሄደው የመላይት ተፈጥሮ እንዴት ነው እንግዲህ የመላይክ ተፈጥሮ ስናነሳ ወደ ስነ ፍጥረት እንድንገባ ይጋብዘናል የመላይክት ጥንተ ልደታቸው ተፈጥሯቸው ምን ነው የሚሉ ብዙ መጻይፍት ያትቱታል ከነዚህ መካከል በቅዱሳት መጻይፍት ከተመዘገቡት አንዳንዱን ብናነሳ የመላይክትን ተፈጥሮ በሁለት መልኩ አሉ። አንደኛው ከሳትና ከነፋስ የተፈጠሩ ናቸው ይላሉ ሁለተኛው ማህባል ሆኖ ይላል ወደ ሁለተኛው ቤተ ክርስቲያን ታተኩራለች ነገር ግን ከእሳትና ከነፋስ ተፈጠሩ የሚሉት በዚህ በመጽሐፈ መቃቢያን ሶስተኛ መጽሐፈ መቃቢያን ምዕራፍ ሁለት ቁጥር አስር ላይ የተመዘገበ ሀይለ ቃል አለ ይህንንም ቃል ጸሐፊው ሰይጣን ወይም ሳጥናኤል ስቶ ከወረደ በኋላ በእሱ ፋንታ የሰው ልጅ እንዴት እንደተፈጠረ የሰው ልጅ የተፈጠረበትንም ሲያትት ወሶ በጊያ ይኮተኮ ለዛ ፈጠረ ከመነፋስ ወሳት ፈጠረ እጅንት የከሰባ ዘማሪ የማይሆን መሪያት ይላል አንተን ከእሳትና ከነፋስ ለምስጋና ቢፈጥርህ አንተን ቢብለህ ወደ ምድር ብትወርድ በአንተ ፋታ ከነፋስና ከእሳት ከውሃና ከመሪያት ተጨማሪ አገልጋይን አመስጋኝን የሰው ልጅ ፈጠረ ይላል ይህ ማለት የመላይክ ተፈጥሮ ከነፋስና ከእሳት ነው የሚል ድምዳሜ በአንዳንድ ሰዎች ላይ ወስዷል ማለት ነው በተጨማሪም በዚሁ መጽሐፍ ውስጥ እንደዚሁ ይውጻፊ ይህንን ቃል ይገልጻል አንተ እንቢብለህ ስተወረድክ ሶስተኛ መጽሐፍ መቃቢያን ምዕራፍ አራት ቁጥር ስምንት ስናነብ እንደዚህ ነው የሚለን በአንተ ፈንታ ግን ሊያመሰግን የሰው ልጅ ፈጠረው ብሎ ይገልጻል ይህንን አባቶቻችን ዘው የመላይክ ተፈጥሮ ከእሳትና ከነፋስ ነው እንዲሁም ከዚህም በተጨማሪ ከአምላካዊ ብርሃን ነው ይላሉ ከአምላካዊ ብርሃን ነው እነዚህ ሁሉ ግን ተካተው ሲታዩ የመላይክት ዋና ተፈጥሯቸው ነው ማለት አይቻልም ዋናው ነገር ይሄ ነው ለምን ከተባለ ከአራቱ ባህርያ ስጋ የተፈጠረ ይሞታል ያልፋል ይለወጣል መላይክት ግን የማያልፉ የማይለወጡ ዘላለማውያን ህያዋን ስለሆኑ ከእሳትና ከነፋስ ብሎ መጻፍ የሚነግረን ግብራቸውን አገልግሎታቸውን ሲያይ ነው ይህም ማለት ነፋስና እሳት ረቂቃን ናቸው መላይክትም ረቂቃን ናቸውና በዚህ ይጠራቸዋል ነፋስና እሳት ፈጣን ናቸው መላይክትም ፈጣኖች ስለሆኑ በዚህ ይገልጻቸዋል እሳትና ነፋስ ፈጻመ ያነ ፈቃድ ናቸው ይላቸዋል አባቶቻችን መላይክትም የእግዚአብሔርን ፈቃድ የሚፈጽሙ ለተልኮ የሚፋጠኑ ስለሆኑ በእነዚህ ምሳሌ መላይክትን ከእሳትና ከነፋስ ፈጠሩ ብሎ በግብራቸው ያነሳል ይህንንም የቅዱስ ሚካኤል መልክን የደረሰው ደራሲው ሰላም ለገጽ ከእምነፋስ ወነድ ዘተስእለ የማይወመርየት ዘይታ ሀወለ ከውሃና ከመሬት ያልተቀላቀለ ከእሳትና ከነፋስ የተሳለ ያንተ ልዩ መልክ ለዚህም ለዚህ ምስጋና ቀርባለሁ ይህም ተልኮ ነውና ነው ይህንንም ነው ሲገልጽ ቅዱስ ዳዊት መመዝሙር 13 ከቁጥር አራት ላይ ዘይሬስ ሲሆሙ ለመላይቱ መንፈሰ ወለለይት ላክ ወነደ እሳት መላይክቱን መንፈስ ረቂቃን የሚያደርጋቸው ወለላ የተላከ እሳት። የሚላላኩትንም የእሳት ንበልባል የሚያደርጋቸው እሱ ነው ማለት እንደ እሳት ፈጣኖች እንደ እሳት ረቂቃን እንደ እሳት ፈጻመ ያነፈቃን መሆናቸው ለመግለጽ ይህን ይላል እንጂ የመላይክ ተፈጥሯቸው በእለተ እሁድ በመጀመሪያ ዕለት አምላካችን እግዚአብሔር ከአምላካዊ ብርሃን ማሃባል የፈጠራቸው ማሃባል ስንል ከእግዚአብሔር ይወጣ ስለሌለ ከአምላካዊ ብርሃን ብለው አባቶቻችን ስለሚደመድሙ ተፈጥሯቸው ማሃባ አልቦ ከአምላካዊ ብርሃን ነው ተብሎ ይደመደማል በሊቃውን አባቶቻችን አባባል ማለት ነው መልካም እንግዲህ ተፈጠዋቸው ማሃባ አልቦ ካምላካው መሆኑ ላይ እንግዲህ በድምዳሜ ደርሰንበታል እናመሰግናለን። ተመልካቾቻችን ተመረካቾቻችን እንግዲህ ተፈጥሮ ከነፋስ ከነፋስና ከይሳት የሚሉ አንዳንድ መጻሂፍት እንደ ነፋስ ረቂቃን ፈጣኖችና ፈጻሚያነ ፈቃድ መሆናቸውንና ረቂቃን መሆናቸውን ትዛዝን የሚፈጽ መሆናቸውን ለማስረዳት እንደሆነ መምራችን ገልጠውልናል ዋና ድምዳሜው ግን መላይት ማህበአል በይለተወድ የተፈጠሩ ፍጥረታት ማህበአል የተፈጠሩት እንደውም ስለዚህ ነው ወደሚለው ደርሰናል ማለት ነው የምትመለከቱት የሃይማኖት እውቀት ለሁሉም ዘኦርቶዶክስ ሚዲያ ነው ስለዚህ መለይት ተፈጥሯቸው ማአልቦ ሆኖ እንደ እሳት ፈጣኖች እንደ ነፋስን ፈጣኖች ፈጻሚ ያነ ፈቃድ ከሆኑ የመላይት አገልግሎት ምን ይመስላል ወደ ሁለተኛው ጥያቄ ስናድ የመላይት አገልግሎት በላይ በሰማይስ በዚስ በምድር አገልግሎታቸው ምን ይመስላል መልካም እንግዲህ የመላይክት እነዚህ ረቂቃን ፈጣኖች ፈጻመ ያነ ፈቃድ ያልናቸው መላእክት አገልግሎታቸውን ስንመለከት የመጀመሪያው አገልግሎታቸው መስጋና ነው መስጋና ነው ያ ነብዩ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 6 ቁጥር ሶስት የነገረን እሱ ነው ወይ ብሉ ቅዱስ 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 እግዚአብሔር ጸባወት ፍጹም ሙሉ ሰሚያተ ወምድረ ቅድሳተ ሰባት ከወተላ አለ መርፈቀሁት ምካር ዘይቸልሁ ይላል እየጮሁ ሳያቋርጡ የሚያመሰግኑት ምስጋና በሰማይ በእግዚአብሔር ዙፋን ውስጥ ሞልቶ ነበረ ቅዱስ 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 እያሉ አንዱ ለአንዱ ያመሰግናሉ ይላል ስለዚህ የመላይክት አገልግሎታቸው በመጀመሪያ እግዚአብሔርን ማመስገን ነው ለዚህ ነው መጀመሪያው ላይም ወሶ በእጃ ይኮትኮለ ዘፈጠረ ከምነፋስ ወሳት ያል ነው ስሙን ለመቀደስ ክብሩን ለመውረስ የተፈጠሩ ስለሆኑ ምግባቸውም ልብሳቸውም መጠለያቸውም እረፍታቸውም የእግዚአብሔር ምስጋና አሁኑ የሚኖር አገልግሎታቸው ያ ነው ያን አገልግሎትም ወደ ምድር ያመጡታል በሰማይ ከመላይክት እንግዲህ ልዩ ልዩ ነገድ አላቸው አንዳንዶች ዙፋኑን ተሸክሞ የሚሄዱ አሉ መንመሩን የሚያጥኑ አሉ የነዚያ ቁመው የሚሰግዱ አሉ ብዙ አሉ ያ እንዳለ በጠቀሉ እያየ ነው ስለሆነ እነዚህ ሁሉ በሰማይ ዋና ስራቸው እግዚአብሔርን ማመስገን ነው ከዚያ በተጨማሪ ወደ ምድር ስንመጣ ከእግዚአብሔር ዘንድ ወደ ሰው ልጆች ተልከው መምጣት ነው አገልግሏቸው በምድርም መላይክት እግዚአብሔርን ያገለግሉት ስንነበር ስንል ከሰማ ወደ ምድር ተልከው ይመጣሉ መጥተው የሰውን ጸሎት ወደ እግዚአብሔር ለማሳረግ የእግዚአብሔርን ቸርነት ወደ ሰው ይዘው ይመጣሉ ስለዚህም ያንን ይዘው መጠው ለሰው ልጅ ብስራት ሊነግሩ ይችላሉ አማላጅነታቸው ሊገልጹ ይችላሉ የተለያዩ ክንውኖችን ስለሚያከናውኑ በዚህ በማቴዎስ ወንጌል ምዕራፍ አራት ከቁጥር አስር ጀምረን ስናነብም ያንን ነው የሚነግረን በተለይ ከቁጥር አራት ጀምሮ ያለው ማለት ነው ልክ መድኃኒ የዓለም ክርስቶስ ከጾመ ከጸለየ ጾሙንም ጸሎቱንም ከጨረሰ በኋላ ወመፁ መላይክት ይተላክዎ የሚያገለግሉት መላይክት መጡ ይላል በሰማይ ያገለግሉት ነበር ማለት ያመሰግኑት ነበር ማለት ያን የሚያመሰግኑትን ምስጋና ዘው በምድር መጡ አራያ ሊሆኑ ለእኛም አብነት ሊሆነን ስላደረገ በሰማይ እግዚአብሔርን ያመሰግናሉ ዙፋኑን ይሸከማሉ መንበሩን ያጥናሉ ወደ ምድርም ወደ ሰው ልጆች በጎውን ቃል ይዘው ከእግዚአብሔር ዘንድ ይቅርታን ምረትን ቸርነተው ዘው ይመጣሉ የእግዚአብሔር የሰውን ጸሎት የሰውን ምህላም ወደ እግዚአብሔር ያሳርጋሉ ያለም አቋረጥ ያለም አዎ ያለ መድከም ያለ መሰልቸት ከእግዚአብሔር እየተላኩ ይህንን ሲያደርጉ የሚኖሩ በአጭሩ መላእክት ናቸው ማለት ነው አመሰግናለሁ አዎ እንግዲህ ተመልካቾቻችን መላእክት በሰማይ ብቻ ሳይሆን አገልግሎታቸው በምድርም እንደሆነ ነው አሁን መጽሐፍ እያገለጠልን ያለው በዕብራውያን መልእክቱም ማህበራዊ ቅዱስ ጳውሎስ ምዕራፍ 1 ቁጥር 13 ላይ ወመላይተሰ መንፈስ ሙንቱ ወይት ፌን ነው ለመልእክት በእንተላህ አለውም ይረሱ ህይወተ ዘለዓለም መላዊትማ የዘላለም ህይወትን ይወርሱ ዘንድ ስላላቸው ስለ ሰዎች ወይም ስለ ክርስቲያኖች የሚላላኩ የሚያገለግሉ መናፍስት ማለትም ረቂቃን አይደሉም ብሎ ሰውን የሚያገለግሉ የሚረዱ የሚያግዙ የሚወጡትም የሚወርዱትም ሰውን ለማገልገል መሆኑን መጽሐፍ ያስረዳናል ማለት ነው እና ከዚህ ቀጥሎ ደግሞ የምናየው መልጃቸው ሰፋ ተደርጎ በመጽሐፍ ቅዱስ መተንተን ስላለበት የሚወጡት የሚወርዱት ሰውን ለማገዝ ነው ለመርዳት ነው እንደውም ሳይጠየቁ ሁሉ እኮ ይማልዳሉ በትንቢተ ዘካርያስ እንደተጻፈው ምንም ሳይጠይቁት አማልደንም ሳይባል መልአኩ ይህኔን የተቆጣቸውን ሰዎች እስከ ነው የማትምራቸው ብሎ ሲለምን ሲማልድ እናያለን ስለዚህ እሱንም ጠቅለል አድርገው ስለምልጃቸው ሰውን ከእግዚአብሔር ጋራ የሚያገናኝ ምልጃ አላቸው መልካም እንግዲህ ቅድም አገልግሎታቸውን ስናነሳ አገልግሎታቸው ከአገልግሎታቸው መካከል አንዱ አማላጅነታቸው ነው የሚጠቀሰው ማለት ነው መላይክት በምድር ላይ ለሰው ልጆች የሰው ልጆች ያገለግላሉ ስንል የሰው ልጆች ጸሎት እግዚአብሔር ያሳርጋሉ ካል ለሰው ልጆች ይቅርታን ምህረትን ቸርነትን ያማልዳሉ ማለት ነው ይህም ማለት ቅድም መምር እሱ ወጠቅሰውታል በመጀመሪያ በዚያ በትን ቤተዘካርያስ ምራፍ 1 ቁጥር 12 ነው የሚጠቀሰው አደለ እነዚህን አ0 ዓመት የተቆጣቸው በኢየሩሳሌም ያሉትን የማትምራቸው ይቅር የማትላቸው እስከ መቼ ድረስ ነው አቤቱ ጌታ ሆይ ይቅር በላቸው ይላሉ ስለዚህ መላእክት የማይሞቱ ሕያዋን ስለሆኑ የሰው ልጅም በኃጢአት ጠፍቶ እንዳይሞት ህያው ሁኖ እንዲኖር ይፈልጋሉ ያንንም ህያውነቱን የሰውን ልጅ ህያውነት ለማረጋገጥ ወደ እግዚአብሔር ሁልጊዜ ለማቋረጥ ይጸልያሉ ይለምናሉ አዎ ይትፌኖ ለመልእክት ሚካኤል ማሃብ እግዚአብሔር ይላል የሰውን መልአን ጸሎት ይዞ ሚካኤል ወደ እግዚአብሔር ይወጣል ስንል አማላጅነት ነው ይህንንም በሌላ መልኩ ስንገልጸው ይገርማል በሉቃስ ወንጀል ምዕራፍ አንድ ቁጥር 19ጠኝን ማስታወስ ተገቢ ነው ያ ዘካርያስ መላክ ቅዱስ ገብርኤልን በተከራከረው ጊዜ አነ ውእቱ ገብርኤል መልክ ዘቀውን ቅድመ እግዚአብሔር ብሎታል እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ነ ያለው የሰውን ጸሎት ወደ እግዚአብሔር የማቀርብ የአንተን ጸሎት ወደ እግዚአብሔር የማሳርግ በጎውን ነገር የማስደረግ አማላጅ እኔ ነኝ እያለ ነው ስለዚህ መላይክት አማላጆች ናቸው ስንል የሰውን ጸሎት ወደ እግዚአብሔር ስለሚያቀርቡ ታላቁ መላ ቅዱስ ገብርኤልም ለካህኑ ዘካርያስ ይህንን ስላለው መላይክት በሰው ዘንድ የማያዋላድ አማላጅነት አላቸው ይህንን ባለቤቱን ገልጾታል ባለቤቱን ገልጾታል በማቴዎስ ወንጀል ምዕራፍ 18 ቁጥር 10 መመልከት በቂ ነው ከእነዚህ አርት ታናናሾች አንዱን እንዳትንቁ ብሎ ባለቤቱ አንቀጸትህትና ይባላል የመጽሐፉ ርስ በራሱ የማቴዎስ ወንጌል ምዕራፍ 18 አንቀጸትህትና ነው በዚያ ማንቀጸትትና ውስጥ የሰው ልጆች ዛላለ ርሶ ቲያት ወዛታተ ርሶ ይከብር ራሱን ከፍ ያደረገ ዝቅ የሚልበት ጊዜ ይመጣል ራሱን ዝቅ ያደረገ ከፍ ይላል ስለዚህ በትህትና ራሳቸውን ዝቅ ካደረጉ ከነዚህ ከታናናሾች አንዱን እንዳትንቁ መላይክቶቻቸው በሰማይ አባቴ ፊት ይቆማሉና ቲቱንም ያያሉና ይላል ይህ ማለት መሐሮም ጊዜ ወተሰሃሎሙ ይላሉ አባቶቻችን ቅዱስ ያሬድ የሚወሰደው የመላይክት አማላጅነት ምን ያህል ታላቅ እንደሆነ አስተምር ለነሳ አልናከ በአሰርቱ አርባዊቱ ትልን እናከ በአመት ቅዱስ ሚካኤል ራሱ ከመላይክት መካከል አንዱ በወራቱ በ 12 ሁለቱም ወራት እንዲሁም የታይሳስ ገብርኤልና በዳር 13 በእነዚህ በ14 ቀናት ቅዱስ ሚካኤል ለሰው ልጆች ይለምናል ይሰግድ በብረቺ እስከ ይመጽ ስሬት ለኃጣን ለኃጢአተኞች ስሬት ይቅርታ እስከሚመጣ ጊዜ እስከሚመጣ ድረስ ይለምናል እንዲያውም እንደዚህ ይልና ለሰው ልጆች ብቻ አይደለም ለእንስሳ ሳይረ ለሰብ ተግባረ ለእንስሳቱም ሳይቀር ይልምን ለመሳር የጠራውሃ እግዚአብሔር እንዲሰጣቸው ይለምናሉ ለሰው ልጆች በሰማይ መንግስቱን መውረስ ብቻ ሳይሆን በምድር ላይ ለሰብ ተግባረ በጎውን ተግባር እያከናወኑ እንዲኖሩ መላይክት ይለምናሉ ይህንን እንዲያውም በጣም የሚያስረዳልን በተለይ በዚህ በሉቃስ ወንጌል ምዕራፍ 13 ከቁጥር 6 ጀምሮ የተመዘገበው ቃል ነው ህድጋ ጊዜው አሪፈኒ የሚለው አቤቱ የዘንድሮን ተዋት እያሉ የሚባሉት መላይክት ናቸው ለሃዱ ወመሰለሎም ወይቤሎም ለሃዱ ቢሲ ቦቱ በለስ ውስጥ አጸደ ወይኑ ምርተ ለአንድ ሰው በበለሱ ቦታ በወይኑ ቦታ የታወቀች በለስ ነበረችው ፍሬ ታፈራለች ብሎ ሶስት ጊዜ ተመላለሰ ሶስት ጊዜ ፍሬ አላገኘባትም ፍሬ ባያገኝባት ምድ ግዝማን ከሰ ከመታ ጽር ምድረለ መሬቱን ባዶ እንዳታደርገው ቁረጥና ጣላት ሲል ህድጋ ጊዜ ዋለት ነው አዎ እስከ ከሪ መሬት ወዲ ክቡድ ኳት አይቲሃ መሬቱን ቆፍሬ አፈሩን ስታሳቅፋት የሚያስፈልጋትን እስከማደርግላት ድረስ የዘንድሮን ተዋት ይህ ምልጃ ነው ይህ ቅዱስ ሚካኤል ነው በብሉ ኪዳን ይህ ቅዱስ ገብርኤል ነው በአዲስ ኪዳን እነዚህ መላይክት ያለማቋረጥ የዘንድሮን ተዋት ፍየት አፍራ ብሎ የሰው ልጅ ለንስሐ እንዲበቃ የሚጸልዩ የሚማልዱ መላይክት ናቸው የሰው ልጅ ንስሐ ሲገባ ምን ያህል አስሴት እንደሚያደርጉ መጻፍ ስለሚነግረን በሰማይ በመላይክት ዘንድ ታላቅ ደስታ ተደረገ አንድ ምን ስላለ ንስሐ ስለ ገባ እያለ በሉቃስ ወንጀል ምራፍ 15 ቁጥር 10 ስለዚህ የመላይክት አዎ ለምን ስንል እነዚህ ላይ የመላይክት አማላጅነታቸው የሰው ልጅ ከመላይክት ጋር አንድ ሆኖ በመንግስት ሰማያት ሊኖር የተፈጠረ ፍጥረት ስለሆነ ያንን ፍጥረት ያጥረት እንዳይጠፋ ስለሚፈልጉ ኩሊዚየም ያለማቋረጥ ይለምናሉ ይቅርባላቸው ማራቸው ራራላቸው የዘንድሮን ተዋቸው እያሉ የሚለምኑ መላይክት ናቸው ከሰው ልጆች በተለየ ህያዋን ስለሆኑ ማለት ነው ስለ አማላጅነታቸው በሚገባ ነው ያስረዱን እናመሰግናለን እንግዲህ ተመልካቾቻችን የመላይት ተፈጥሮ ምን ይመስላል እንዲሁም ደግሞ አገልግሎታቸው በሰማይና በምድር የመጀመሪያው ምስጋና እንደሆነ ከአገልግሎታቸውም ዋናው የሰዎችን ጸሎት ማሳረግ የእግዚአብሔርን ምረት ወደ ሰዎች ማምጣት እንደሆነ መምራችን ገልጠውልናል በተለይም ደግሞ ስለ ሰፋ አድርገው በብሉይ ኪዳንም በሀዲስ ኪዳንም የተጻፉ የመጽሐፍ ቅዱስ ክፍሎችን በመዳሰስ በሚገባ አስረድተውናል እዚህ ላይ አባቶቻችን መላይትን እንደታላቅ ወንድም ሰውን እንደታናሽ ወንድም አድርገው እግዚአብሔር ፈጠረው ይላሉ ታላቅ ወንድም ታናሽ ወንድሙን ቢደክመው ይደግፈዋል በትክሻው ይሸከመዋል ይንከባከበዋል የሚጣሉት ሰዎች እንኳን ቢመጡ ሊደበድቡት ቢመጡበት በእነሱ ከመደብደብ ያድነዋል ልክ መላይትም እንዲህ ናቸው በዲያብሎስ ምክንያት ከሚመጣብን ኃጢአት እንድንጠበቅ ወደ ኃጢአት እንኳን ብንገባ ኃጢአት ብንሰራ እንኳን ከኃጢአታችን እንድንላቀቅ የሚለምኑ የሚማልዱ መሆኑን መምራችን እንግዲህ ገልጠው በሚገባ አስረድተውናል ቅዱስ ያሬድም በ14ቱ ቀናት እየገባ ወደ መንጦላዊተ ብርሃን እየገባ እንደሚለምን ነው እንግዲህ እንደውም ምንድነው መምር ለሀጣን ስሬት እስኪመጣ ድረስ እየሰገደ አይወጣም ብለው ነው የነገሩ ስለዚህ ይህንን ሁሉ የመጽሐፍ ቅዱስ ክፍል በመተንተን መምራችን ያቀረቡልን እኛ በሚገባ የመላዊትን አማላጅነትና አገልግሎታቸውን ተፈጥሯቸው እግዚአብሔር ለማገልገልና ሰዎችንም ለመርዳት ለማገዝ መሆኑን ተገንዝበን በአማላጅነታቸው እንድንጠቀም ነው እንግዲህ የሃይማኖት እውቀት ማስፋፋያ ማህበር ይህንን ልዩ መርሃ ግብር አዘጋጅቶ በተለያዩ መርሃ ግብሮች ለተመልካቾች የሚደርሰው ተመልካቾች በዚህ በሚሰጠው ትምህርት እውቀት እንዲገበዩ አውቀውም ወደ ህይወት እንዲመጡ ከቤተ ክርስቲያን አስተምሮ እንዳያፈነግጡ ወይም እንዳይወጡ ለማድረግ ነውና ተመልካቾቻችን ይህን እንድትጠቀሙበት እንጋብዛለን ማለት ነው የምትመለከቱት የሃይማኖት እውቀት ለሁሉም ዘኦርቶዶክስ ሚዲያ ነው መምህር እንግዲህ ስለ ተፈጥሯቸው ስለ ተፈጥሯቸው አገልግሎታታቸው እንዲሁም ምልጃቸው አይተናል እና ከተፈጥሯቸው ከአገልግሎታቸው እና እንዲሁም ከማላጅነታቸው ጋር ጠቅለል አድርጎ የሚነግሩን ነገር ካለ እሱን ይንገሩንና እንጨርስ ከሰው ልጆች ጋር ያላቸው የመላይክት ግንኙነትና ሰው የመላይክትን የሚያከብርበት ከምን አንጻር ነው የሚሉትን በአጭሩ እናነሳ እንጨርሳለን መልካም እንግዲህ መላይክት ከሰው ጋር ያላቸው ጠቅለል ተብሎ ሲታይ ሁለቱም ለምስጋና የተፈጠሩ ናቸው በጭሩ አሁን ከ2ሁለቱ ስነ ፍጥረታት ሰውና መላይክት ስሙን ለመቀደስ ክብሩን ለመውረስ የተፈጠሩ ናቸው በተለይ ያ መቶኛው ነገድ ሳጥናኤል ስቶ ከወረደ በኋላ በሱ ፋንታ የሰው ልጅ ሲፈጠር ስሙን ለመቀደስ ክብሩን ለመውረስ ስለሆነ በአንድ ላይ ለምስጋና የተፈጠሩ ናቸው እንዲያውም ይህንን ቅዱስ ዳዊት እንደዚህ ይለናል በመዝሙር 77 ቁጥር 25 ላይ ወህብስተ በልውጓ ለመህያው የሰው ልጆች የመላይክትን እንጀራ በሉ ይላል ወደ ምስጢራዊው ስናተኩር የመላይክት እንጀራ እግዚአብሔርን ማመስገን ስለሆነ የሰው ልጅም ያንን ምስጋና እያመሰገነ እንዲኖር ከሰዎች ጋር መላይክትና የሰው ልጆች ግንኙነት አላቸው ለዚህ ማለት ነው በምስጋና አንድ ሁነው እግዚአብሔርን እያመሰገኑ የሚኖሩ ስለሆነ ይህንን ካሰረጉ በኋላ የሰው ልጅ ከሰው ልጆች ጋር ያለቸው ግንኙነት ሲታይ ቅድም እንዳነሳ ነው የሰው ልጅ ጸሮት ወደ እግዚአብሔር ማሳረግ ነው ያለማቋረጥ ከተልኳቸው ጋር ወደ እግዚአብሔር ያንን ጸሎት ዝው መውጣት ነው ይህም ሲታይ በመጽሐፍ ጦቢት ምዕራፍ 12 ቁጥር 15 ላይ የተመዘገበ ኃይለ ቃል አለ ይብየሎ ለጦቢያ አአዱ መላእክት አነ ሩፋኤል መላክ እነሆ ጦቢያን ሩፋኤል የሚባል መላክ እኔ ጸሎትን ወደ እግዚአብሔር ከሚያሳርጉ ወደ ገናና ወደ ልውል ቤትም ወደ እግዚአብሔር ከሚያስገቡ ከገናናዎቹ መላይክት አንዱ ነኝ ይለዋል ስለዚህ ጸሎት ላሳድርግ መጥቻለሁ እያለ ነው ሲያገለግለው የነበረ ሰው ጸሎቱን ይጸልያል ያንን ጸሎት ማን ያሳርጋሉ መላይክት ያሳርጋሉ መላይክት ጸሎቱን ስለሳርጉ በጸሎቱ መካከል በሰውና በመላይክት ውስጥ ምን ሆነ አንድነት ተፈጠረ ግንኙነት ተፈጠረ ማለት ነው ይህን ብቻ አይደለም የሐዋርያት ሥራ ምዕራፍ አስርን መመልከት በቂ ነው ለዚህ ምንድን ያለው መላኩ ተሰማ ጸሎት ከወስለት ዋርገ ቅድመ እግዚአብሔር ጸሎትና ምጽዋት አው ለመታሰብ ያውኑ ወደ እግዚአብሔር አረገ ሊለው ለእግዚአብሔር መላክ ያንን ጸሎተኛውን ቆረ ሊወስ ስለዚህ መላእክት ጸሎትን በማሳረግ ወደ እግዚአብሔር ከሰው ልጅ በመላክ ስለሚያገለግሉ ይህ የማይቋረጥ ግንኙነታቸው ነው የቅዱሳኑ ጸሎት በመላኩ እጅ ከጢሱ ጋር ወደ ሰማይ ወጣ ብሎ የሚነገረን ይህንን ስለሆነ ራእይም ማለት ነው ይህ የመላይክት የማይቋረጥ የጸሎት አገልግሎታቸው ስለሆነ ሌላኛው መላይክት ከሰው ልጆች ጋር ግንኙነታቸው እንዴት ነው ስንል የምስራች ነጋሪዎች ናቸው ለሰው ልጆች የሰው ልጆች አዎ በችግር በገጠማቸው ጊዜ የምስራቹን የሚነግሩ በጎኑ የሚያደርጉ መላይክት ናቸው ኦሪዘ ፍጥረት ምራፍ 161 መመልከት በቂ ነው ደስ ያቺ አጋር የምትባለዋ የአብርሃም አገልጋይ የነበረችዋ እንዴት ወንድ ልጅ እንደምትወልድ የነገራት እግዚአብሔር መልአክ ነው አትፍሪ ትጸንሻለሽ ደስ ይበልሽ ወንድ ልጅም ትወልጃለሽ ያለሽ ብሎ የእግዚአብሔር መልአክ ነው የነገራት ይህ እግዚአብሔር መልአክ ስለዚህ የሰውን በማብሰር የሰውን ልጆች በጎን ነገር በመንገድ ከሰው ልጆች ጋር ያላቸው ግንኙነት መገለጫ ነው የሉቃስ ወንጀልን ምራፋን ቁጥር 13ን መመልከት እዚህ ጋር ላይ ነው ምንድን ነው ያለው ተፈኖ ኳቤ ከንግድ ከወዝኑከዘንተ የልሳቤጥ ብሲት ከተወልድለ ከወልደ ወደ አንተ ተነኪ ምሥራችን ልነግርብ መጥቻለው ጸሎትህ ተሰምቷል ቅድመ እግዚር አድርጓል የልሳቤጥ ሚስት ወንድ ልጅ ትወልድልሃለች ብሎ የእግዚር መላክ ነው የነገረው ስለዚህ ይህ የመላይክትና የሰው ልጆች ውህደት የሚያሳይ ነው አንድነትን የሚገልጽ ነው እንዲያውም ከምስጋና ጋር ያያይዙታል እንጂ ቅዱስ ያሬድ ምንድንነ የሚለው የማሀደ መሪኤተ ኮኑ መላይክት ወሰብ ከመይሰብህወለ ክርስቶስ በቃላሚን በእምነት ቃል አምላክን ያመሰግኑ ዘንድ ሰውና መላይክት አንድ ሆኑ የተባለበት ማይበረ መላይክት ወሰብ እንለዋለን ይህንን በሌላ አገላለጽ አሃዱ ማይበር ወሙ ይላል አደለም ማይበረ መላይክት ወሰብ ታአይነ ክርስቶስ ወእሙ እያላይ የሚገልጸው አንድነታቸው ነው ክርስቶስ በተወለደ ጊዜ የምስራችን ዘው የመጡ እነሱ ናቸው በተጸነሰ ጊዜ ምዘው የመጡ እነሱ ናቸው ሉቃስ 1 26 ጀምሮ ሉቃስ 2 10 ጀምሮ የሚነግረን የምስራች የሚናገሩ መላእክት ስለሆኑ ነው በትንሳኤውም ለሰው ልጆች የምስራች የተነገሩ መላእክት ናቸው በዚህ የምስራችን የሚናገሩ ስለሆነ መላይክት ከሰው ልጆች ጋር የማያቋርጥ ግንኙነት አላቸው ይህም ብቻ አይደለም መላእክት ያድናል መጽሐፍ ነው የሚለን እውነትም ስለሆነ መላእክት ያድናሉ ምንድን ነው የሚለን ቅዱስ ዳዊት ይታየን መላክ እግዚአብሔር አውዶ ሙለላ ይፈርጎ ወይ እነሆ እግዚአብሔርን በሚፈሩት ሰዎች ዙሪያ እግዚአብሔር መላክ ይከትማል ያድናቸውማል ስለዚህ ያድናሉ ማለት ነው መላይክት የሰው ያከብራቸው የሚያከብራቸው ክብራቸውን የምንናገረው ስለ የምንዘምረው ስለሚያድኑ ነው ማለት ነው ይህም ብቻ አይደለም ትንቢተ ዳንኤል ምዕራፍ ስድስትን ቁጥር ሁለት ሰት አዎ መላኮ መላኩ ዋዳንን ይማፋ አናብስት ነው የሚለው መልአኩ ልኮኔን ከአናብስቱ የአናብስቱን አብዘጋ እኔንም አዳነኝ ይትባረክ እግዚአብሔር ዘፈን ነወ መልአኩ ዋዳን አግብርቲሁ መላኩን የላከ እግዚአብሔር ባሪያዎቹን ያዳነ እግዚአብሔር ይመስገን በመላኩ ነው ድነቱ የተገኘው እያዳኑ ያሉት በዚህ አመልኩ ስለሆነ መላእክት አዳኞች እንደሆኑ ባሪያ ስራ መንግስት ምራፍ 5 ቁጥር 19 ላይ የተዘጋውን ወይኑን ከፍተው ያንን የታሰረውን ቅዱስ ጴጥሮስ ነጥቀው ሲያወጡት እናገኛለን ምራፍ 12 አዎ ላይም ይሄን ነው ቁጥር 7 ላይ እንደዚሁ የታሰሩትን ፈተው ሲያወጡ እናገኛቸዋለን አዳኞች ስለሆኑ በዚህ አዎ እንደሚያድኑ መሆናቸውን በማወቅ ቤተ ክርስቲያኗ መላይክት ከሰው ጋር ያልተአው የተገመደን አንድነት እንዳላቸው ትገልጻለች ሌላው መላይክት ጠባቂ መሆናቸው ነው የምትናገረው መላይክት የሰው ልጆች መላይክት ጠባቂ ናቸው ኦሪዘ ጻት ምዕራፍ 23 ቁጥር 20 ላይ ይህን የሚነግረው አደለ እፌኑ መላክ የቅድመ ገጽ ከዘ ይጸይፈን ወደቀ የሚጠብቅህን መንገዱንም የሚጠርግልህ መላኬን በፊት ይሰዳሃለሁ ይጠብቀሃል ወደምፈልግ ወደማወርስ ቦታም ያደርሰሃል ስሜ በርሱ ስለሆነ ይቅራ የልህምና ፍራው ይላል እዚ ስሜ ይቅራ የልህምና ስሜ በርሱ ስለሆነ ይቅራ ይልህምና ፍራው ያ የሚጠብቅህ ነው ቅዱስ ዳዊት መዝሙር ዘጠና ቁጥር 11 አደለስ የተጠቀሰው እስመ ለመላይክቱ የዙ ብንት ከመይቀቡፍን ከመይቀቡ ፍን በኩሉ ፍናው ይከ ወበ እደው ይሆም ሰይጣንም ለመጥቆጥ ተጠቅሞበታል መላይክቱን ይጠብቁ ዘንድ አንተ አዝልሃለሁ በመንገድ እንዳያደናቅፉህ መላእክት ይጠብቁሃል እንቅፋቱን ያነሱልሃል እነዚህ አንተ ናቸው ብሎ ጠባጭ መላክ እንዳለን ይገልጽልናል እንዲያውም ሊቃውንቱ በትርጓም የኮ በቀን የሚጠብቀን እና በሌሊት የሚጠብቀን እንዳለ ተንትነው ይነግሩናል አደለ በጎ የሚሰራ ክርስቲያን በጎውን የሚያደርግ ክርስቲያን ታማኝ ክርስቲያን ከሆነ እድሜውን አርዝምለት ጤናውን ስጠው ሀብቱን አብዛለት እያሉ ሲጸልዩ የሚጠብቁት እየጸልዩ የሚጠብቁት መላይክት ናቸው ኃጢአተኛ ከሆነ ደግሞ መጠበቅ ብቻ አይደለም ለጥፋትም ሊላኩ ይችላሉ ማለት ኃጢአተኛ ከሆነ ደግሞ ግደለው ሊሉ ይመጣሉ ለጥፋትም ሊመጡ ይችላሉ ላጠፋ መጥቻለሁ መንገድ ትክክል አይደለምና ይላል ስለዚህ ለማትም ሊላኩ ይችላሉ ግን ዋናው ከሰው ልጆች ጋር ያላቸው ግንኙነት ጠባቂ ናቸው አማላጅ ናቸው ጸሎትን ያሳርጋሉ የምስራችን ይነገራሉ በጭንቀት ጊዜ ይደርሳሉ በአጠቃላይ በሰው ልጅ በምድር ባለው ሁሉና ከመላይክ ተለይቶ ስለማያውቅ መላይክትና የሰው ልጅ የአንድ ሳንቲም ሁለት ገጽታ ማለት ይቻላል ማለት ነው መምር አመሰግናለሁ የምትመለከቱት የሃይማኖት ዕውቀት ለሁሉም ዘኦርቶዶክስ ሚዲያ ነው እንግዲህ ተመልካቾቻችን የመላዊት አገልግሎት ይሄው ከሆነ እኛስ መላዊትን እንዴት ነው የምንቀበላቸው ማለትም ያማልዱናል ያድኑናል ይጠብቁናል ይህን ሁሉ ሲያደርጉልን እኛ ደግሞ ስለ ስለነሱ አዳኝነት ስለነሱ ጠባቂነት ስለነሱ አማላጅነት ስለ እነሱ እኛ እንደሚያገለግሉን መመስከርና እንዲሁም ደግሞ እንደ ክርስቲያናችን አስተምሮ ዝክራቸውን በመዘከር ስማቸውን በመጥናት ለማያምኑ ሰቦች ሁሉ በማስተማር ልናከብራቸው ይገባል ማለት ነው መምህራችን መጨረሻ ላይ የሚያስተላልፉት መልእክት ካለ ሁላችንም ህዝበ ክርስቲያን ከመላይክ ተለይተን ስለማንኖር ኋላም በማቴዎስ ወንጀል ምራፍ 22 ቁጥር 30 ላይ በትንሳኤስ የሰው ልጆች እንደ መላእክቱ ነው ይኖራሉ ስለተባለ የተፈጠር ነው ስሙን ለመቀደስ ክብሩን ለመውረስ መላይክትን አህለን እና መስለን ልንወር ስለሆነ የመላይክትን ጠባቂነት አምነን በመላይክት አማጅነት ተማጽነን ዝክራቸውን እየዘከርን ባላቸውን እያከበርን ድርሳናቸውን እየጸለይን እያነብብ ሰይጣን ይርቃልና እንድንኖር የቤተ ክርስቲያኗ መልእክት ነው ቤተ በምን መልኩ ነው ለእኛ የምታስተላልፈው የእግዚአብሔርን አምላክና የመላይክት በን በዚያ ውስጥ ያሉን የመላይክትን ስራ እንዴት ነው የምትገልጽልን ቀረብ ብሎ መጠየቅ የቤተ መልካቻ ሩቅም ሆኖ ማማት አስፈላጊ አይደለምና በዚህ መልኩ መላይክትን አክብረን እንድንከበር እግዚአብሔር ሁላችንን የሚርዳን እግዚአብሔር ይስጥልኝ መምር ቃለቤት ያሰማልን ተመልካቾቻችን እንግዲህ ስለ ተፈጥሮና አገልግሎት እንዲሁም አማላጅነት ከመምራችን ጋር ውይይት ስናደርግ ቆይተናል በሌላ ጊዜ በሌላ መርሃ ግብር እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን ይቆየን ውድ የኦርቶዶክስ ተዋህዶ ልጆች ቅዱስ ያዕቆብ እንዳለው ስራ የሌለው እምነት የሞተ ነው ይላል ስለዚህም እምነት በስራ ይገለጻልና ከሃይማኖት እውቀት ማስፋፊያ ማህበር ጋር አብረውን ይስሩ አገልግሎታችንን ለምትደግፉ የማህበራችን ሂሳብ ቁጥሮች በንግድ ባንክ 1 1425561669 በአቢሲኒያ ባንክ 7374 ሰአምስት በአዋሽ ባንክ 01 32 05 59 98

ስለ ትብብራችሁ ከልብ እናመሰግናለን